እንደምን አላችሁ የአርትስ ኦንላይን ቤተሰቦች? ጳጉሜን 4 2013 ዓመተ ምህረት ዕለተ ሐሙስ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምዶርክ ሽባባኝ። የአዲስ አበባ ከተማ አስተዳደር ለመከላከያ ሰራዊት ለሁለተኛ ጊዜ ያሰባሰበውን 1.3 ቢሊዮን ብር የሚጠጋ የገንዘብና የአይነት ድጋፍ አስረከበ። ከድጋፉ 1.1 ቢሊዮን የሚሆነው በጥሬ ገንዘብ ሲሆን ቀሪው 180 ሚሊዮን ብር የሚያወጣው ደግሞ በአይነት ነው። የከተማ አስተዳደሩን ድጋፍም የመከላከያ ሚኒስትሩ ዶክተር ቀናይ አደታ ተረክበዋል። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ ወይዘሮ አዳነች አቤቤ አዲሱን አመት ምክንያት በማድረግ ጳጉሜን 4 የጀግነት ቀን ክብረ በዓል እንዲሆን የተወሰነው ኢትዮጵያ ያሏትን ጀግኖችን ለማውሳት መሆኑንም በስነ ስርዓቱ ላይ አመላክተዋል። የኢትዮጵያ የጀግነት ታሪክ በደምና በአጥንት የተጻፈባት መሆኗን ዓለም ያውቀዋል ያሉት ምክትል ከንቲባዋ ኢትዮጵያዊነትና ጀግነት የማይነጣጠሉ የአንድ ሳንቲም ሁለት ገጽታዎች ናቸው ብለዋል። ኢትዮጵያ ከዘመን ዘመን ከትውልድ ትውልድ ስሟን የሚያስጠሩ ጀግኖችን አታታውቅም ያሉት ወይዘሮ አዳነች በአሁኑ ሰዓት ለኢትዮጵያ ሰላምና አንድነት መጠበቅ ህይወታቸውን እየሰጡ የሚገኙ ጀግኖች የላቀ ክብርና ምስጋና ይገባቸዋል ብለዋል። በዚህ ወቅት ሁሉም ሰው ለሀገሩ አርበኛ ነው። ኢትዮጵያ ጀግኖች እያሉ አትሸነፍም፣ አትፈርስም። ከሁሉም በላይ ህይወታቸውን ለሀገራቸው መስዋዕት እያደረጉ ያሉ የጸጥታ ኃይሎች ገድል ከጀግንነት ሁሉ በላይ ጀግንነት ነው ብለዋል። የአዲስ አበባ ከተማ አስተዳደርም ለጀግኖች በአገልግሎት አሰጣጥ ላይ ቅድሚያ እንዲሰጣቸው ወስኖ ተግባራዊ እያደረገ እንደሚገኝም አስታውቋል። በሴኔጋልና ጋና ጉብኝት ያደረጉት ጠቅላይ ሚኒስትር አብይ አህመድ በሁለትዮሽና ሌሎች የጋራ ጉዳዮች ዙሪያ ውጤታማ ውይይት ማድረጋቸውን የውጭ ጉዳይ ሚኒስትር ገለጸ። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንም በሳምንቱ ከተባበሩት መንግስታት የሰላም ጉዳይ ምክትል ጸሐፊና ከሮታሪ ክለብ ፕሬዚዳንት ጋር ውይይት እንዳደረጉ የሚኒስትሩ ቃል አቀባይ አምባሳደር ዲና ሙፍቲ በሳምንታዊ መግለጫቸው አብራርተዋል። በአብዬ የሰላም ማስከበር ዙሪያ ለቀረበላቸው ጥያቄ ጉዳዩ አንድ የአሜሪካ ሴናተር የኢትዮጵያን የሰላም ማስከበር ሚና ለማንኳሰስ የከፈቱት ዘመቻ መሆኑን የውጭ ጉዳይ ሚኒስትሩ አስረድተዋቸዋል ተብሏል። የውጭ ጉዳይ ሚኒስትር ዴታ ሬድዋን ሁሴንም በሶማሊላንድ ጉብኝት ማድረጋቸውና ከፕሬዚዳንት ሙሴ ቢሂ ጋር ስኬታማ ውይይት ማድረጋቸው ተጠቅሷል። ውይይቱ በደህንነት ኢሚግሬሽንና የህዝብ ለህዝብ ግንኙነት ዙሪያ እንደሆነ ቃል አቀባዩ አብራርተዋል። በዜጋ ተኮር ዲፕሎማሲ በኩል ደግሞ 1303 ዜጎች ወደ አገር ውስጥ እንዲመለሱ እየተደረገ መሆኑን ተገልጿል። የሚኒስትሩ ቃል አቀባይ አምባሳደር ዲና ሱዳን በቅርቡ በኢትዮጵያ አየር መንገድ ተጭኖ ወደ አገሪቱ የገባ የጦር መሳሪያ ያዝኩ በማለት ነገሩን ለማራገብ መሞከሯን አስታውሰዋል። ቃል አቀባዩ ከሰሞኑ በህጋዊ መንገድ ለአደን ስራ እንዲውል በሚል ወደ ካርቱም በኢትዮጵያ አየር መንገድ የተጓጓዘውን የጦር መሳሪያ የሱዳን መንግስት በህገ ወጥ መንገድ እንደገባ አስመስሎ ያዝኩ ማለቱ የአየር መንገዱን ስም የማጠልሸት ሙከራ ነው ብለዋል። በእርግጥ ህጋዊ አይደለም ሲል የነበረው የሱዳን መንግስት ቆይቶ የገባው በህጋዊ መንገድ ነው ሲል መግለጫ መስጠቱ ተነግሯል። በደቡብ ወሎ ዞን 358 የአሸባሪው ህወሓት ሰርጎ ገብ ታጣቂዎች በቁጥጥር ስር መዋላቸው ተገለጸ። የደቡብ ወሎ ዞን ዋና አስተዳዳሪ ሰይድ መሐመድ በዞኑ ያለውን ወቅታዊ ሁኔታ በተመለከተ መግለጫ ሰጥተዋል። በዚህም የህወሓት አሸባሪ ቡድን አባላት በዞኑ የተለያዩ አካባቢዎች ሰርገው በመግባት ጥፋት ለመፈጸም ያደረጉት ጥረት በአካባቢው ማህበረሰብ ንቃት ከሽፏል ብለዋል። በተለይም ወጣቶች አካባቢያቸውን ሌት ተቀን በንቃት በመጠበቃቸው 358 የሽብር ቡድኑ ሰርጎ ገቦች በቁጥጥር ስር መዋላቸውን ነው የገለጹት። አሸባሪው ህወሓት በተለይም የአማራን ህዝብ እረፍት ነሳለሁ፣ ኢትዮጵያንም አፈርሳለሁ ብሎ ተነስቷል ሲሉ ያስታወሱት ዋና አስተዳዳሪው በዓሉን ሽፋን አድርጎ ሽብር ለመፍጠር እየሞከረ በመሆኑ ከፍተኛ ጥንቃቄ ያስፈልጋል ብለዋል። በመሆኑም የዞኑ ህዝብ በዓሉን ሲያከብር ሰላሙን በመጠበቅ ጸጉረ ልውጦችን በንቃት መከታተል አለበት ነው ያሉት። የሽብር ቡድኑ የግለሰብ የህዝብና የመንግስት ተቋማትን ዘርፎ ለመውሰድ በአካባቢው ከ400 በላይ ተሽከርካሪዎችን አሰማርቶ እንደነበረም ጠቅሰዋል። የሽብር ቡድኑን አረመኔነት የተረዳው የወሎ ወጣት ሚሊሻው እንዲሁም አርሶ አደሩ ከሌሎች የጸጥታ ኃይሎች ጋር በመሆን መፋለማቸውን ተናግረዋል። 100 ብር ለወገኔ በሚል የድጋፍ ማሰባሰቢያ በዞኑ ለሀገር ህልውና ዘመቻው ከ151 ሚሊዮን ብር በላይ ግምት ያለው ሀብት በአይነትና በገንዘብ መሰባሰቡንም ገልጸዋል። የአደንዛዥ እጽ በሱዳን ድንበር እንዳይገባ እየተቆጣጠረ መሆኑን የፌዴራል ፖሊስ ገለጸ። የፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ህብረተሰቡ ጁንታው እንደ ትልቅ መሳሪያ የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር ድንበር ላይ ከፍተኛ ቁጥጥር እያደረገ እንደሚገኝ አስታውቋል። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን በሱዳን ድንበር ተከዜ ማዶ የመሸገውን አሸባሪ ቡድን እንቅስቃሴ በመከታተልና አጸፋዊ ምላሽ በመስጠት ተልእኮውን እየተወጣ መሆኑን የፌዴራል ፖሊስ ሰሜን ዳይሬክቶሬት ዲቪዥን 3 ኃላፊ ኮማንደር ነው ያለባቸው ተናግረዋል።
በሁመራ ግንባር የተሰለፈው የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ አካላት ጋር በመሆን የሽብር ቡድኑና ተላላኪዎቹ በሱዳን ድንበር ወደ ሀገራችን እንዳይገቡና ወደ ሱዳንም እንዳይሻገሩ መፈናፈኛ በማሳጣት ተስፋ እያስቆረጣቸው መሆኑን ጨምረው ኃላፊው ገልጸዋል። ቡድኑ በማይካድራ ሁመራና አካባቢው የዘር ጭፍጨፋ ፈጽሞ ወደ ሱዳን በመሻገር ኃይሉን ለማጠናከር ቢሞክርም የኢትዮጵያ ፌዴራል ፖሊስ ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ጋር በመሆን የወረራና የተስፋፊነት ህልሙ እንዲጨናገፍ ተደርጓል ብለዋል። ጦርነቱ ጉድጓድ ውስጥ ተደብቆ እንደገና ወረራ እየፈጸመ ካለ ኃይል ጋር በመሆኑ ህብረተሰቡ በንቃትና በትጋት ለሰራዊቱ መረጃ በመስጠት የተለመደ ትብብሩን አጠናክሮ መቀጠሉንም ጨምረው አመላክተዋል። ህብረተሰቡ የሽብር ቡድኑ እንደ ትልቅ መሳሪያ የሚጠቀምበትን የአደንዛዥ እጽ እንዳይዘዋወር ድንበር ላይ ከፍተኛ ቁጥጥር እያደረገ ይገኛል። ለዚህም ለሁመራና አካባቢው ማህበረሰብ ምስጋና ይገባልን ብለዋል። ይህንን ቡድን አይቀጡ ቅጣት ለመቅጣትና እስከ መጨረሻው ለማጥፋት መስዋዕትነትም ጭምር ለመክፈል ዝግጁ ነን ማለታቸውን ከፌዴራል ፖሊስ ያገኘነው መረጃ ያመላክታል። ውድ የአርትስ ኦንላይን ቤተሰቦች ዜናዎቻችን ተጠናቀዋል። ሰላም።